ጤና አስጥልን ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች የከበረ ሰላምታችን ባላችሁበት ይደርሳችሁ። ዶናልድ ትራምፕ ከፍሎሪዳ ወደ ኒውዮርክ ሺ ጊዜ ተመላልሷል። ቤታቸው ፍሎሪዳ ስራቸው ያለማችን የንግድ ማዕከል በሆነችው ኒውዮርክ በመሆኑ የትናንቱ ጉዟቸው ግን ልዩ ነበር። በታሪክ የሚመዘገበው ይህ ጉዞ ለፖሊስ እጅ ለመስጠት ያደረጉት ጉዞ መሆኑ ነው። በአሜሪካ ታሪክ በወንጀል የተከሰሱ የመጀመሪያው ፕሬዝዳንት የሆኑት ዶናልድ ትራምፕ ዛሬ ፍርድ ቤት ይቀርባሉ። ትናንት ቀትር ላይ ፍሎሪዳ ከሚገኘው የተንጣለለ መኖሪያ ግቢ ማሮላንጎ ተነስተው ወደ ፓልም ቢች አየር መንገድ አውሮፕላን ተሳፍረዋል። ትራምፕ በግል አውሮፕላናቸው የሶስት ሰዓት በረራ ካደረጉ በኋላ ኒውዮርክ ላጎርዲያ አየር መንገድ አርፈው ማናተን ወደሚገኘው የግል ህንጻቸው ገብተዋል። ምሽቱንም በትራምፕ ታወር ከጠበቆቻቸው ጋር እየመከሩ ያመሻሉ። የቀድሞው የአሜሪካ ፕሬዝዳንት ዛሬ በኒውዮርክ ንጋት ላይ ወደ ፍርድ ቤት ያመራሉ ተብሏል። የኒውዮርክ ከንቲባና የጸጥታ አካላት ምናልባት በማናንተን ሊፈጠር የሚችል አመጽ ካለ በሚል ሰፊ ዝግጅት እንደተደረገ መግለጫ ሰጥተዋል። ትራምፕ ከፍሎሪዳ ማሮላንጎ ግቢ ሲወጡና ፓም ቢች አየር መንገድ እስኪደርሱ ድረስ መጠነኛ ደጋፊዎቻቸው ጎዳና ወጥተው አሸኛኘት አድርገውላቸዋል። ኒውዮርክ ሲደርሱም በትራምፕ ታወር ደጃፍ አይዞ ባይነት ተከታዮቻቸው አሳይተዋቸዋል። እኛ ረጅም ደልዳላ ፊት ሰፊ ሰውዬም ፊታቸው ሳይፈታ እጃቸውን በማውለብለብ ለደጋፊዎቻቸው ሰላምታ ሰጥተዋል። ዶናልድ ትራምፕ ዛሬ ፍርድ ቤት ከቀረቡ በኋላ የቀረበባቸው ክስ ይነበብላቸዋል። ዶናልድ ትራምፕ ለፕሬዝደንትነት በተወዳደሩበት ዋዜማ ከወሲብ ተዋናይት ስቴፋኒ ኤ ግሮጎሮይ ወይም በኋለኛው ስሟ ስቶርሚ ዳንኤልስ ጋር ሚስጥር አታውጪብኝ በሚል ከፈሉት በተባለው ገንዘብና ገንዘቡን ለማወራረድ ያቀረቡት ምክንያት ለዚህ የወንጀል ክስ ዳርጓቸዋል። ስቴፋኒ ኤ ግሮጎሮይ በዘጠኝ ዓመቴ በእድሜ በጣም የሚበልጠኝ ሰውዬ ደፈረኝ ትላለች። የሕይወቷ ጉዞ አቅጣጫም በዚህ አጋጣሚ ሳይቀየር አልቀረም። ገና በ17 ዓመቷ የመሸታ ቤት ራቁት ድናሽ ሆነች። ቀጠለችም፣ ወሲብ ቸርቻሪ ሆነች። ስሟንም ከሙያዋ ጋር እንዲጣጣም ለወጠች፣ ስቶርሚ ዳንኤልስ ብላ። እውቅ የወሲብ ፊልም ተዋናይ፣ አዘጋጅ፣ አከፋፋይ ወጣት ለመሆን በቃች። ታዲያ ጉዳያቸውን ሲመለከት የነበረው ገለልተኛ የፍርድ ቤት ሸንጎ ወይም ግራንድ ጁሪ ሰውየው በወንጀል እንዲከሰሱ ድምፅ ከሰጠ በኋላ ነው ትራምፕ እጅ ለመስጠት ወደ ኒውዮርክ የመጡት። ለወሲብ ተዋናይት ገንዘብ መክፈላቸው በራሱ ወንጀል ባይሆንም ገንዘቡ ለሕግ አገልግሎት ነው የዋለው ብለው መዋሸታቸው ከተረጋገጠ ግን ወንጀል ሆኖ ሊያሳስራቸው ይችላል። ከቀድሞ ምክትል ፕሬዝዳንታቸው ማይክ ፔንስ ማር ኤላጎ ፍሎሪዳ አደባባይ እስከ ወጡ ደጋፊዎቻቸው፣ ከሪፐብሊካን የምክር ቤት እንደራሴዎች እስከ ጠበቃቸው፣ ቱጃሩ ፖለቲከኛ የተያዘባቸውን የወንጀል ጭብጥ ፖለቲካዊ እንጂ አልፈጸሙም ባይ ናቸው። የ76 ዓመቱ ዶናልድ ትራምፕ በሁለት ዓመት ውስጥ በድጋሚ የአሜሪካ ፕሬዝዳንት ለመሆን ራሳቸውን የሪፐብሊካን እጩ ለማድረግ ከፍተኛ የፖለቲካ ሥራ በሚሰሩበት ሰዓት ነው ይህ የወንጀል ክስ የቀረበባቸው። ትራምፕ ከፍሎሪዳ ከመነሳታቸው በፊት ትሩ ሶሻል በተባለ ማኅበራዊ ገጻቸው ላይ ንጹሕ ሰውን በሐሰት ወንጅሎ ማሳደድ የሚል አጠር ያለ ሐሳብ ብቻ አስፍረዋል። ዛሬ በሚጠበቀው ትልቁ ነገር ሰውየው በካቲና ይታሰራሉ ወይ የሚለው ነው። ይህ ከሆነ ለተቀናቃኞቻቸው ትልቅ ድል ነው የሚሆነው። ምስሉ ለዓመታት ከብዙዎች የአእምሮ ጓዳ ሊቀር የሚችል ይሆናል። ትራምፕ ከኒውዮርክ ጎዳና ወደ ሎወር ማናንተን የፍርድ ቤት ግቢ ሲሄዱ ፎቶ ለማንሳት የዓለም ሚዲያ ከወዲሁ ቦታ ቦታውን ይዞ እየተጠባበቀ ነው። ትራምፕ ፍርድ ቤት ከደረሱ በኋላ እንደ ማንኛውም ተጠርጣሪ ወንጀለኛ አሻራ ሰጥተው ግድግዳ ተደግፎ ፎቶ ይነሳሉ ወይ የሚለውም ሌላ ሲያነጋግር የቆየ ጉዳይ ነው። ክሳቸውም በኒውዮርክ አቆጣጠር ልክ ከቀኑ 8 ሰዓት ከ15 ደቂቃ ሲሆን ይነበብላቸዋል። ቀጥሎ ጥፋቱን ያምናሉ ወይስ አያምኑም የሚል ጥያቄ የሚቀርብላቸው ሲሆን ትራምፕ ጥፋተኛ አይደለሁም ብሎ ይናገራሉ። ከዚህ በኋላ ነው እንግዲህ የፍርድ ሂደቱ በዝርዝር የሚታየው። ዶናልድ ትራምፕ በ2016 ምርጫ ላይ ታች በሚሉበት ሰሞን እንቅፋት እንዳትሆንባቸው ለወሲብ ተዋናይት ስቶርሚ ዳንኤልስ ስለነበረን ነገር ትንፍሽ እንዳትይ በሚል አፍ ማሳዣ $130,000 ገንዘብ ዝውውር ያደረጉት። ይህንን የገንዘብ ዝውውር ያደረጉትም በቀድሞ ጠበቃቸው ማይል ኮን በኩል ነበር።
ነገር ግን ስለ ገንዘቡ ሲጠየቁ ይህ ገንዘብ ለህግ አገልግሎት የዋለ ነው ብለው አስተባብለዋል ዶናልድ ትራምፕ። ስቶርሚ ሞነች ጠበቃው ግን በእርሳቸው ላይ ለመመስከር ዝግጁ ሆነዋል። ትራምፕ ገንዘቡን አልሰጠውም ከሴትዮዋም ጋር ወሲባዊ ግንኙነት አልፈጸምኩም ባይ ናቸው። ዶናልድ ትራምፕ ላይ ከዚሁ ጋር ተያይዞ 30 ክሶች ይቀርቡባቸዋል። የፍርድ ሂደቱ ለህዝብ በቀጥታ ይተላለፋል ወይ የሚለው እስከ ትናንት ድረስ ሲያነጋግር የነበረ ሲሆን ዳኛ ጆአን ማርቻን ግን የፎቶ ካሜራ እንጂ የቀጥታ ስርጭት እንደማይኖር ተናግረዋል። የፎቶግራፍ ጋዜጠኞችም ቢሆን ፎቶዎችን ማንሳት የሚችሉት ፍርድ ሂደቱ ከመጀመሩ በፊት ለጥቂት ደቂቃዎች ብቻ ነው ብለዋል። ዶናልድ ትራምፕ ከዚህ ሂደት በኋላ የዋስ መብታቸው ተጠብቆላቸው ምሽቱን ወደ ፍሎሪዳ ማሩላንጎ ግቢ እንደሚያቀኑም ይጠበቃል። እንግዲህ ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች፣ ሰሞኑን አሜሪካና ዓለምን እያነጋገረ ያለው ስለ ዶናልድ ትራምፕ ክስ አሰናድቼ ወደ እናንተ ያደረስኩት አዳነ ተስፋዬ ነበርኩ። ስለ ተከታተላችሁን ከልብ እናመሰግናለን። የፍንፍኔ መልቲሚዲያ የዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ያድርጉ። ፍንፍኔ መልቲሚዲያ የታሪክና የመረጃ ምንጭ።